ከኛ ጋር ሆኖ የመከላከያ ሰራዊቱ ባጭር ጊዜ የተሰጠውን ግዳጅ በብቃት መወጣቱ ኢትዮጵያን የሚያኮራ ስኬት በመሆኑ እውቅና የሚሰጠው ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሕግ ማስከበር ሂደቱ የተፈጠረው ወንድማማችነት በልማቱም ሊቀጥል እንደሚገባ አሳስበዋል። ጠቅላይ ሚኒስትሩ የትግራይን ክልል መልሶ ለማቋቋም መንግስት በሙሉ ትኩረት እንደሚሰራም አስታውቀዋል። ትዝታ መኮንን። የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመቀሌ ከከፍተኛ የመከላከያ ሰራዊት መኮንኖች ጋር ውይይት አድርገዋል። ጠቅላይ ሚኒስትሩ እንደገለጹት የኢትዮጵያ መከላከያ ሰራዊት በሀገሩ ሉዓላዊነት የማይደራደርና ጠንካራ ቁመና ያለው ልክ እንደ አባቶቹ የተሰጠውን ግዳጅ በአግባቡ የሚወጣና ለሀገር ኩራት የሆነ ሰራዊት ነው ብለዋል። ኢትዮጵያ መከላከያ ሰራዊት ልክ እንደ አባቶቹ በሀገሩ ሉዓላዊነት የማይደራደር የተሰጠውን ሀገራዊና ህጋዊ ሚሽን በብቃት የሚፈጽም ጠንካራ ቁመና ያለው ለሀገር ኩራት የሆነ አለፍኩበት ሲባል ለልጆቻችን በደስታ መናገር የሚያስችል ተቋም መሆኑን በተግባር አሳይታችኋል። ለዚህ መላው የኢትዮጵያ ህዝብ፣ የኢትዮጵያ መንግስት በእናንተ ከፍተኛ ኩራት እና ክብር የተሰማው መሆኑን እዚሁ መቀሌ ላይ በገልጽላችሁ ይየን የመጣሁት ዛሬ። ቀድሞ የመከላከያ ሰራዊትን ያዋቀሩት አራት ጀነራሎች ለሀገር ግዳጅ ተፈልገው ሲጠሩ ወደ ስራ በመግባት ላሳዩት ጀግንነትና ጥበብ ጠቅላይ ሚኒስትሩ ምስጋና አቀርበዋል። ባጫ ጀነራል ዮሐንስ፣ ጀነራል ምሸት ሁኔታው እንዳጋጠመ ኢትዮጵያ ተፈልጋችኋለች፣ ሙያችሁ አልነጠፈም፣ እንተማመንባችኋለን፣ አርሚውም ይተማመንባችኋል፣ ኑና አገልግሉ ሲባሉ በከፍተኛ ሞራል እና ደስታ ያው አራቱም እዚህኛ መካከል አሉ ነው የተሰጣቸውን ግዳጅ የተወጡት። ይሄ ለጀነራሎች ትልቅ ትምህርት ይሆናል። ወታደር ጡረታ አይወጣም። ከዚህ ቀደም ብያችሁ ነበር፣ ታስታውሱ እንደሆነ ስልጠና ላይ ጡረታ የማይወጣ ብቻ ሳይሆን ተመልሶ ሲመጣ የበለጠ ጥበበኛ፣ የበለጠ ጀግና፣ የበለጠ ድል የሚያሳካ መሆኑን ያሳዩ ጀግኖች ናቸው። እኛ በጣም ኮርተንባቸዋል። እናንተም እንኳን ደስ ያላችሁ ማለት ፈልጋለሁ። በአጭር ጊዜ በተጠናቀቀ ህግ የማስከበር ሂደት በመከላከያ ሰራዊቱ ብዙ አቅም እንደተፈጠረና ከቴክኖሎጂ ጋር የሚናበብ ሰራዊት በመፍጠር ጦርነቱ በትርፍ እንዲጠናቀቅ መሆን ችሏል ብለዋል። ጦርነት ስንጀምረው ብቻ ሳይሆን ስንጨርስ ብቻ ሳይሆን በእያንዳንዱ አውደ ግንባር በነበረው ውጊያ ውስጥ ከፍተኛ አቅም ገንብተናል። ከፍተኛ የማድረግ አቅም ገንብተናል። ወታደራዊ ቋንቋ መነጋገር ብቻ ሳይሆን ቴክኖሎጂካል ቋንቋ መነጋገርም የሚችሉ ኮማንዶች ተፈጥረዋል። ጀነራል አበባው ሽራሮን ከያዘ በኋላ አድገዘሞ ላይ በነበረው ውጊያ ከዚህ ቀደም የነበረው አይነት ዘፈን እንዳይደገም ዋነኛውን ማጥቃት ሳይፈጽም ቦታዎቹን በትክክል ካሳየን በኋላ በቴክኖሎጂ አማካኝነት ጠላት ማፍረስ ይችላል። እንደምታውቁት በፈረሰ ጠላት ላይ እግረኛው ሜካናይዝዱ ምን አይነት እርምጃ ወስዶ ሰፋፊ ድሎች ማስመዝገብ እንዳለበት በተናበበ መንገድ መፈጸም ተችሏል። አብዛኛው ኪሳራ እንዲቀንስ እና ጦርነቱ እንዲያጥር የሆነበት ምክንያት የመከላከያ አቅማችን ድሮ ሰዎች እንደሚያስቡት በነበረበት ሁኔታ ሳይሆን በስትራቴጂያችን እንዳስቀመጥ ነው በአራተኛና አምስተኛ ትውልድ ጦርነት የተቀናጀ እግረኛውን ከአመራሩ ጋር አቀናጅቶ መምራት የሚያስችል ብቃት ስለፈጠር ነው። የመከላከያ ሰራዊቱ የፓርቲ ሳይሆን ኢትዮጵያዊ መሆን እንዳለበትና የተቋረጠው መሰረተ ልማት እንዲቀጥል መከላከያ ያደረገውን ጥረት አድንቀዋል። ሰራዊቱ የተሰጠውን ግዳጅ ቢያጠናቅቅም ወንጀለኞች ካሉበት ቦታ ተይዘው በአጭር ጊዜ ለፍርድ መቅረብ እንዳለባቸው ተናግረዋል። የመጀመሪያው ሚሽን 100% አሳክቷል። ነገር ግን ወንጀለኞች መያዝ አለባቸው። ሲያዙም በሕግ አግባብ ለሕግ ቀርበው መጠየቅ አለባቸው። ከዚህ አንጻር የትግራይ ህዝብ ከፍተኛ ኃላፊነት እንዳለበት ይሰማኛል። የተደበቁ ሰዎች አሁን በአሃድ መልክ የሉም፣ በዩኒት መልክ የሉም። ኢንዲቪጁዋሊ ከመኪና ወርደው የተበተኑትን ኃይሎች ካሉበት ቦታ ለትግራይ ክልል አስተዳደርና ለሀገር መከላከያ ሚኒስቴር ማቅረብ ይጠበቃል ከሁሉም ዜጎች። ያ ካልሆነ በስተቀረ ወታደሩ
ሀገር የመገንባት ጊዜውን መንገድ የሚጠገን ጊዜውን ወንጀለኛ ያሰሰ ጊዜ ይባክናል። እዛ ውስጥ ዜጎች ይጎዳሉ። ከኢትዮጵያ መንግስት ልማት ከኢትዮጵያ መንግስት ድጋፍ መጠየቅ ከዜጎች ተገቢ ነው። ነገር ግን ዜጎቹ ግዴታ አለባቸው ወንጀለኞች ካሉበት አሳልፎ መስጠት። ይሄ ስምም ካለ ብቻ ነው ባጥረ ጊዜ ጨርሰን ወደ ልማታችን የምንገባው። በህግ ማስከበር ሂደቱ ሁሉም አካል በወንድማማች ስሜት መሳተፉንና ይሄም ስሜት በልማቱ ሊቀጥል እንደሚገባ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል። በጦርነት ያገኘነው አንድነትና ወንድማማች ስሜት መቀጠል አለበት። በዚህ ጦርነት ለብቻው ከበደ ጀግና ተሰማ ፈሪ የሚባል የለም። ሁላችንም በጀግነት ተዋክተናል። ሁላችንም በተሰጠን ሚሽን ማድረግ የሚገባን አድርገናል። አየር ኃይላችን የሰራውን ስራ ታውቃላችሁ። ስፔሻል ፎርስ የሰራውን ስራ ታውቃላችሁ። ሎጂስቲክስ የሰራውን ስራ ታውቃላችሁ። እዚህ የነበሩ ዲፖዎች ተይዘው ጠላት እኮ ይል የነበረው ከሁለት ቀን በኋላ ጥይት የላቸውም ነው። ጥይት እዚህ እንዳለ ስለሚያውቅ ጥይት የላቸውም ይል ነበር። እናንተን ተዋጉ እያል ጥይት ባናዘጋጅ ኖሮ የተሟላ ድል አናመጣም። ሎጂስቲክስ እንደምታውቁት አቅም በፈቀደ መጠን የተሟላ እንዲሆን የተናበበ እንዲሆን ተሰርቷል። ይህ ነገር በልማት መደገም አለበት። የትግራይ ህዝብ አሸባሪውና ዘራፊው የትህነግ ቡድን